إن الحمد لله نحمده ونستعينه ونستغفره ونستهديه ونستنصره ونعوذ بالله من شر أنفسنا ومن سيئات أعمالنا، من يهده الله فلا مضل له ومن يضلل فلن تجد له وليا مرشدا. أشهد أن لا إله إلا الله وحده لا شريك له، تنزه عن الشرك ذاته وتقدست عن مشابهة الأغيار صفاته، وأشهد أن نبينا وعظمنا وقدوتنا ومخرجنا من الظلمات إلى النور محمد رسول الله، إمام المخلصين وسيد العارفين وقائد الغر المحجرين، وصلى الله عليه وسلم على الطيبين الطاهرين وعلى صحبتهم الراشدين والدائين بدعوتهم إلى يوم الدين. وبعد، السلام عليكم ورحمة الله وبركاته. እኔ ምን ብዬ እንደምጀምር ይሸንቀኛል። ይሄ ሁሉ ዑለማ ባለበት ቦታ ላይ፣ ይሄ ሁሉ የነቢዩ ሰለላሁ ዐለይሂ ወሰለም አፍቃሪና ተከታይ ባለበት ቦታ ላይ ስለ ነቢዩ ሰለላሁ ዐለይሂ ወሰለም ምን ብዬ እንደምናገር ይከብደኛል። ነገር ግን እድሉ ስለተሰጠና እዚህ ቦታ ላይ መናገር እንዳለብኝ ስለማወቅ ትንሽ ነገር ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማስታወስ እሞክራለሁ በአላህ ፍቃድ። ነቢዩ ሰለላሁ ዐለይሂ ወሰለም ሐዩ ፊ ቁሉቢና፣ የነቢዩ ሰለላሁ ዐለይሂ ወሰለም በልባችን ላይ ሕያው ናቸው። ምንጊዜም ከሙስሊሞች ልብ ውስጥ አይለፍም። የነቢዩ ሰለላሁ ዐለይሂ ወሰለም ክብር በሕይወትም እያሉ ሙተው ነው። ሰለላሁ ዐለይሂ ወሰለም ቢአቢ ወኡሚ፣ ነቢዩ ሰለላሁ ዐለይሂ ወሰለም ሙተውም በሀያትም እያሉ በክብራቸው ላይ በማናቸውም ይዘው መጡት ሪሳላ ላይ አንዳች አይነት ትንኮሻ ከተደረገ የተደፈሩት ነቢዩ አይደሉም። ሰለላሁ ዐለይሂ ወሰለም የነቢዩን ተከታይ የሆኑት አማኞች ሙስሊሞች ናቸውና የተደፈሩት። ይህ ጉዳይ የተሰማቸዋል፣ ይመለከታቸዋል። ረሱሉ ሰለላሁ ዐለይሂ ወሰለም ዛሬ የተሰጣቸው ያለው ስም አለ። እውነት ነቢዩ ሰለላሁ ዐለይሂ ወሰለም ረባያኖች አላዋቂዎች እንበላቸው አያውቁም፣ ቢያውቁ ነው ወይ እናይሉም ነበር። አላዋቂዎች በነቢዩ ላይ ሰለላሁ ዐለይሂ ወሰለም የለጠፉት ስያሜ እውነት ከነቢዩ ሰለላሁ ዐለይሂ ወሰለም ከመጡበት መንገድ ከነበራቸው ባህሪና ከነበራቸው አስተምህሮት ጋር የሚገናኝ ነበር ብለን ስናይ በጣም ትልቅ የሆነ ስህተት፣ በጣም ትልቅ የሆነ ልዩነት እንዳለው እንረዳለን፣ እንገነዘባለን። አላህ ሱብሓነሁ ወተዓላ ባህረዲን ሲጀምር ቅድም እንደሰማችሁት ነቢዩን ሰለላሁ ዐለይሂ ወሰለም ሲልካቸው ወማ አርሰልናከ ኢላ ረሕመተን ልዓለሚን ይላቸዋል አላህ ሱብሓነሁ ወተዓላ። ነቢዩን ሰለላሁ ዐለይሂ ወሰለም አላህ ለሙስሊሞች ህዝነት አድርጓል ለሚላካቸው። አላህ ሱብሓነሁ ወተዓላ ነቢዩን ሰለላሁ ዐለይሂ ወሰለም ለአማኞች አዛኝ አድርጎ አይደለም የላካቸው። አላህ ነቢዩን ሲልካቸው ለሰው ዘር በሙሉ በአጠቃላይ ለፍጥረት ዓለሙ በሙሉ አዛኝ አድርጎ ነው የላካቸው ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም በሀያታቸው ለሰዎች ተጨናቂ፣ አሳቢ፣ አዛኝ፣ የእንስሳዎች መልክ የሚያስጨንቃቸው የነበሩ ሰው ናቸው ረሱሉ ሰለላሁ ዐለይሂ ወሰለም። ዛሬ ነቢዩ የተሰጣቸው ስያሜ ጋር እውነት ይገናኛል ሁላችንም እናየው ነው። እንዲሁም አላህ የነቢዩ ሰለላሁ ዐለይሂ ወሰለም ሸረፍ፣ ክብር፣ ደረጃ በቁርአን ላይ አሁንም ሲገልጽላቸው ወኢነከ ለዓላ ኹሉቅን ዐዚም እያለ ይገልጻቸዋል። አንተን በአማረና በመልካም ባህሪ ላይ አድርገን ላክልኝ ይላቸዋል አላህ ሱብሓነሁ ወተዓላ። ነቢዩ ሰለላሁ ዐለይሂ ወሰለም እዝነታቸው ለዓለማት፣ ለሰው ዘር በመሆኑ ለፍጥረታት ሁሉ። ለዚህ ነው ነቢያችን ሲያስተምሩ አይደለም የሰው ዘር አይደለም የሰው ዘር በእንስሳቶች ላይ አግባብ ያልሆነ አካሄድ የሚውል ሰው፣ እንስሳቶችን የሚጎዳ ሰው፣ እንስሳቶችን ለችግር የሚያጋልጥ ሰው መጨረሻው እሳት ይሆናል እያሉ ያስተማሩ ሰለላሁ ዐለይሂ ወሰለም። ነቢያችን ሰለላሁ ዐለይሂ ወሰለም በየትኛውም ታሪክ ታይቶ የማይታወቅ በአሁን ሰዓትም የሌለ የሰው ልጆች አንድ ሀገር ላይ ጦር ይዘው ሲነሱ ወደ ጠላቶቻቸው ጋር እርምጃ ሊያደርጉ ሲነሱ ጦር ላይ ባህሪ የለም። ከማ የቁሉ አረብ አረቦች ምን ይላሉ? ኩል ሸይን ሕልም ፊ ወቅት ልሐርብ ወልሑብ ይላሉ። ማንኛውም ነገር በጦርነትና በፍቅር ጊዜ ሐላል ይሆናል ይላሉ አረቦች። ነቢያችን ሰለላሁ ዐለይሂ ወሰለም ግን ጠላቶቻቸው ጋር አላማ ይሁን ከሃዲያኖችና የእስልምናን ጥሪ ከልክለው እንዳይደርስ ያደረጉ ጠላቶቻቸው ጋር እንኳን ሲገናኙ ጠላቶቻቸው ጋር በሚያደርጓቸው ግጥሚያዎች ሁሉ የነቢዩን ሰለላሁ ዐለይሂ ወሰለም ተከታዮችና ወታደሮቻቸውን አደራችሁን እያሉ ነበር የሚያዙት ረሱሉ ሰለላሁ ዐለይሂ ወሰለም። የተላካችሁት ልታለሙ ነው፣ የተላካችሁት ልታቀኑ ነው፣ የተላካችሁት መልካም ስራ ልትሰሩ ነው። ስለዚህ ህፃናትን አትግደሉ፣ ሴትን አትግደሉ፣ በሌሊትም ጠላቶቻችሁን አትውረሯቸው ይላሉ ረሱሉ ሰለላሁ ዐለይሂ ወሰለም።
ለጦርነት ብቁ ያልሆኑ ሴትና ሕፃናቶች እንዳይገለግጡ ለሊት አፈራሯቸው ነበር የሚሉት ረሱሉ ሰለላሁ ዐለይሂ ወሰለም። የነቢዩን ጠላት ብለው ነቢዩን ለመውጋት የተነሱ አካላቶችን ጠላቶቻቸው ጋር እንኳን ሲዋጉ አክላቅ ነበር ምስሎች። ነቢዩን ስለ ምግባር ነበር ለእመቶቻቸው ያስተላለፉት። እንስሳ ላይ ነግረው ነው ረሱሉ ሰለላሁ ዐለይሂ ወሰለም ምን አይነት ባህሪ ሊኖረ እንደሚገባ፣ በምን አይነት መልኩ እንስሶቻችንን የምንከባከባቸውና ትሪት ልናደርጋቸው እንደሚገባ። ተከታዮቻቸውም ይህን ፈለግ ተከትለው ነበር የሄዱት። ሰይድና አቡበክር ስዲቅ ይህን ነበር ያዘዙት። ሙስሊሞች ወደ ጠላት ሀገር ሂደው ጠላቶቻቸው ጋር ባደረጓቸው ፍልሚያዎች ላይ ሰይድና አቡበክር ስዲቅ ጥሪያቸው ምን ነበረ? ሀገራችሁን የምላችሁ ነገር አንድ ነገር አለ፣ የማሳስባችሁ ነገሮች አሉ። ህፃናቶችን አትግደሉ፣ ሴቶችን አትግደሉ፣ ቤተክርስቲያንን አታቃጥሉ፣ የደረሰ ዛፍን አትቅጠሉ፣ የደረሰ ዛፍን አትቁረጡ ወይም አታውድሙ። ያኒ ለእምነት ወይም ወደ ፈጣሪያቸው ተገልለው እምነታቸውን የሚያደርጉ ባህታውያንና ቀሳውስቶችን እንዳትገሉ። የመጣነው ልናስተካክል መልካም ነገር ልንሰራ እንጂ ልናጠፋ ስላልሆነ ሂዱ፣ አላህ በመልካም ነገር ይከተላችሁ እያሉ ነበር የሚያዙት ተከታዮቻቸው። እስልምናችን በጦርነት ጊዜ እንኳን አፍላቅ የነበረው ስነ ምግባር የነበረው ዲን ስለ ነቢዩ ሰለላሁ ዐለይሂ ወሰለም ማንነትና ባህሪ አይደለም። እኛ አማኞች አይደለም፣ እኛ የነቢዩ ሰለላሁ ዐለይሂ ወሰለም ተከታዮች፣ ምዕራባውያን ትላልቅ ሰዎች የተናገሩት ነገር በቂ ምስክር ነው ብለን እናምናለን። ምክንያቱም እውነት ነገር ገሃድ ነው። እውነት ነገር አይደበቅም፣ አይሸፈንም። ነቢያችን የመልካም ስነ ምግባር ባለቤት፣ የጥሩ ባህሪ ባለቤት የነበሩ ሰው ናቸው ሰለላሁ ዐለይሂ ወሰለም። ታማኝ፣ እውነተኛ፣ ለሰዎች መጥፎ የማይሰሩ ሰዎችን ሁሉ እኩል አድርገው የሚመለከቱና ምንጊዜም ሀያታቸው ከችግረኞች ጋር የነበረ ሰው ነበሩ ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን ዛሬ ይህንን ታላቅ ሰው አሽረፈ ልኩላይ ሰለላሁ ዐለይሂ ወሰለም 1.3 ቢሊዮን ሙስሊሞች ባሉበት ዓለም ላይ ነቢያችን ክብራቸው ተደፋ። የነቢያችን ሰለላሁ ዐለይሂ ወሰለም ክፍል መለኩ የሚችሉ ምዕራባያኖች 13 ወይም 12 ታሪካት ወይ የካርቶን ውስጥ መስለው ነቢዩን አሸባሪ ናቸው ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም መሰገሪያ ናቸው። ረሱሉላህ ሰለላሁ ዐለይሂ ወሰለም ነቢዩ ሰለላሁ ዐለይሂ ወሰለም የሰው ልጆች እንዲገደሉ በሰዎች ላይ ሽብር እንዲነሳ አንዳችን ግን አዘዋያሉ። የሰው ልጆች ሰላምና ድህነትን ለማስተካከል አድሉና ፍትህን ፍትሐዊነትን ለመጣ ሲኖሩ ሰው ነበር ረሱሉ ሰለላሁ ዐለይሂ ወሰለም። እምነቶቻቸውና ተከታዮቻቸውንም በዚህ መርህ ነበር ያዘዙት ረሱሉ ሰለላሁ ዐለይሂ ወሰለም። ኢዘን ይህ ተቀየረና ዛሬ በነቢዩ ላይ ይህ ስዕል ተሳለ። እኔ አንድ ነገር ይሰማኛል። ነቢዩ ሰለላሁ ዐለይሂ ወሰለም በታሪካቸው ብዙ ሰዎች አንገላተዋቸዋል፣ ብዙ ሰዎች መከራ ደርሰውባቸዋል፣ የተለያዩ መጥፎ ስያሜዎች በነቢዩ ሰውነት ላይ ተለጥፈውባቸዋል። አንድን ቀን ግን ነቢዩ በክብራቸው ተጨንቀው እኔ እያደለሁ እኔ እያደረጉ ያሉበት ጊዜ ነበር። ነቢዩ እሳቸው ላይ የሚሰሩባቸው ሰዎች ላይ ይሄን ብቻ ስርግና ነገር ነበር። ነቢዩ ሰለላሁ ዐለይሂ ወሰለም ጠላቶቻቸው ልዩ ለመገበ ሙከራ ሲያደርጉ ጠላቶቻቸው ሲያሰቃያቸው ጥርሳቸውን ሲያፈርሷቸው የነቢዩ ሰውነት በደል ሲታጠብ እጉዝማሪ ላይ ወቀ ከፍተኛ ነገር ሲደርስባቸው በድንጋ ራሱን ሲያደርጓቸው ሲያስገለግሏቸው በሚሰዱበት ቦታ ላይ የተለያየ ጋጥቶ ሲደርጉባቸው ነቢዩ ሰለላሁ ዐለይሂ ወሰለም ሰሓባዎቻቸው ባለመሎቻቸው ይህ በድና የደረሰባቸው አይታገሱም፣ አላህን ይለምናሉ፣ እነዚህ ጠላቶቻቸውን ያካፋሉ፣ አላህ እንዳጠፋቸው ያደርጋሉ ብሎ ሲጠይቁ የነቢዩ ዱዓ ግን ነበረ ሰለላሁ ዐለይሂ ወሰለም ቢአሚ ወሁ ኡሚ ረሕመቱ ልልዓለሚን እነዚህ ሰዎች ጌታዬ የሚሰሩት ማያቅምና ይቅር በላቸው ነበር የነቢዩ ዱዓ ሰለላሁ ዐለይሂ ወሰለም። ለአሁኑ ነገር የደረሰባቸው በይቅርታ ነበር የሚያልፉት። لذي الله سبحانه وتعالى ولو كنت فضل وغليل من قلبي لن فضل وحاولك لا شعر الله سبحانه وتعالى عن فكرة قرأت عنا مرفوض أهل من البره ينسوا ما يتكتله من البرايات بنبيه ملكا بهري بنبيه مكرتا قرأت الشهر من هم من قرنا لتنجو صلى الله عليه وسلم نبيهم ارقوا عشو النبي قرأت الشهر الله مكرم بأمت عطاعشو ارقوا مسبارو اني الله أمر رقم الله خيري እኔም እዝነት አድርጎ እንጂ የላከኛና ተራጋሚ አድርጎ አይደለም የላከኝ ነበር የሚሉት ሰለላሁ ዐለይሂ ወሰለም። ነቢዩ ሰለላሁ ዐለይሂ ወሰለም ላይ ለክብራቸው አላህ ጠበቃ ሆኖላቸዋል። ኻሊቅ አልከውን ኩሉ እኛ ስለተናገርን ለነቢዩ ክብር ለመንድፋዕ ለመስጠት ምናሽ ለመስጠት ስለተሰባሰብን አይደለም። አላህ ስብሓነ ወተዓላ ወንፈዕና ለከ ዚክረከ ብሏቸዋል ሰለላሁ ዐለይሂ ወሰለም። አብሽር ያ ሙሐመድ የአንተን መወሳትህን ደረጃህን ከፍ አድርገንላችኋል ብሏቸዋል። وإنا كفيناك المستهزئين أبشر بأنك رغمه بك إيمان بأنك لا يمكن أن يكون بأنك خبرناي يتلعي مكفو درجة من النساء سوى جروا إنيا
ይበቃኛል በቃ እንደምላችኋል አላህ ስብሐ ወተዓላ አላህ ምላሹ ይሰጣል። ነገር ግን ሙስሊሞች ነብያቸው ክብር ሲደፈር አይችልም ታሪካችን ላይ እንደታየው ከነብዩ ሰለላሁ ዐለይሂ ወሰለም ከፍተኛ አደጋ የደረሰው እሁድ ጦርነት ላይ ነበር። እሁድ ጦርነት ላይ ብዙ ችግር ደርሶባቸዋል፣ ብዙ አደጋ ደርሶባቸዋል። በዛ ወቅት የነብዩ ሰለላሁ ዐለይሂ ወሰለም ሰሃባዎች ለነብዩ የከፈሉት መስዋዕትነት ይሄን ሁሉ መግለጽ ዘመን ይከብደኛል። ምክንያቱም ከመብዛቱ ከመስፋቱ የሰሃባዎች ለነብዩ የነበራቸው ፍቅር ያንን ሁሉ ሆኖ መገለጽ ከሚቻለው በላይ ስለሆነ إن طلحة بن عبد الله الله سرعه وجل الله شاء الله نبي من نبر يا ناشر سيدنا طلحة يا رسول الله نحرك دون نحر نبر يا ناشر والله يمتع الله ملكتك ينام قتل يلا يمتع أن قتل يسيف عارف من نبر سيدنا طلحة بن عبد الله إن سيدنا يعني زيد بن سكن يا سرى سنة ثانية وقال يا رسول الله إن أيام أن يمتع أن أبقى يدرس من نبر إن عبد جانا رضوان الله عليهم جميعا إن عبد جانا بيولي ጮቹ ነብዩ ዝሮ ነብዩ ላይ ቀስተ ሲወረወሩ የነብዩ ሰለላሁ ዐለይሂ ወሰለም ዳር ነብዩን አጥፎና ምን ጀርባ ወንፊት ሲሆን ድረስ ቀስተ አረፈበት ነበር አቡ ጁጃኒ። ነብዩ ሰለላሁ ዐለይሂ ወሰለም እሁድ ጦርነት ላይ ያሁን መከራ ደርሶ ያሁን ችግር በነብዩ ላይ ተፈራርቆ ነብዩ ግን ለጦላቶቻቸውና መልካም መጨረሻ እንዲያደርግላቸው አላህ ወደ ትክክለኛው ጎዳና እንዲመራቸው ጥሪያቸውን አስተላልፎ የሞቱትን እየቀበሩ የተወሰኑትን እያከሙ የጠፉትን እየፈለጉ ባሉበት ሰዓት ላይ የአንሳሮች መሪ የነበረው አንድ ወጣት ምን ብሎ ተናገረ? ነቢዩ አጡት መላኩነት ሰዓድ ብኑ ረቢዕ የሚባለውን ወጣት ሰዓድ ብኑ ረቢዕ ነቢዩ ፈልጉት ብለው ሲልኩ ከቁስለኞች ውስጥ አገኙት ሰሓባዎች። ሰዓድ ብኑ ረቢዕ ቆስሏል። በለልሞቱ ለሀያት በህይወትና በሞት መካከል ነበር የነበረው። ሰዓድ ብኑ ረቢዕን የተናተው ሰሓቢ መጣና አላህ እንደነትና ነቢዩ አሰላሙ አለይኩም ይለሃል አለው። سلام عليك السلام رد علي السلام على رسول الله صلى الله عليه وسلم لنبي سلام كان ادرس مني برهم بلاچو يا يجبهم من قال اولت يهولنوا ملائكوتي يقربوا له بلا بلاچو لعن فاروق دغو ملكتنا استلم فني سيدنا سعد بن ربيعه رضي الله لعن فاروق ملكتي نغراچو لا يضروا لكم بلا بلاچو مخنات يلاچو عندك الله يجي يمتقربوت مخنات يلهم ان انت بهوت يلاچو በነብዩ ክብር ላይ አንድ ነገር ቢደርስ ብላ ተላቸው አይ ረቢየላህ። ይሄ ጥሪ ለአማኝ ሙስሊሞች ሁሉ የተራፈ ጥሪ ነው። እናንተ በህይወት ያላችሁ ነብዩ ክብር ላይ አንዳች ነገር ቢደርስ አላህ ፊት የምታቀርቡት መልስ ያላችሁ ሁሉ ይላል ሰይድና ሰዓድ ነው ረቢየላህ። ምን ነው መልሳችን? ነብዩ ክብር ላይ ለደረሰው يعني መልካሽሽ ማን ነው ተጠያቂው? ዛሬ ሙስሊሞች የነብያቸውን መንገድ ትተው ከነብያቸው ጎዳና ወጥተው يعني የኛ የእስልምና ቃላት ሁሉ አካላቶች በነብያችን ክብር ላይ እዚህ አይነት ክብር መዳፍ ድልግት እየሰሩ ነው ያለው። ይዘን ይሄን ምን እናስበው ይገባል? ችግሩ ከኛ መሆኑ ለወደው ይገባል። ወዲ ነብያችን ምን መልስቆ ተልናል? እኔ አንድ ሁለት ሞቂፎን ቻለ ስጫ አሳጥራለሁ። ትልቁ ነገር ከኦዲየ እሱ ስለሆነ ያለው ዛሬ ማለት ነው። ነብዩ ሰለላሁ ዐለይሂ ወሰለም ከሁሉ ጦርነት ተመለሰው ወደ መዲና ሲገቡ የመዲና ሰዎች ሊቀበሏቸው ወጥተዋል። ሊቀበሏቸው ከመጡት ሙስሊሞች ውስጥ አንዲት ሙስሊም ሴት ነበረች። ያቺ ሙስሊም ሴት ነብዩ እንዴት ናቸው እያለች ስትጠይቅ ምን ነበር የተመለሰላት መልስ? ነብዩ ደህና ናቸው፣ ያንቺ ሁለት ልጆች ግን ተገለዋል አላት። ምክንያቱም ሲላት የኔ ሁለት ልጆች ጉዳይ አያሳስብም፣ የነብዩ ጉዳይ ነው የሚያሳስበው አለች። እዛ የነብዩ ደህንነት ማረጋገጥ ስለሚፈልግ አሳየኝ አለቻቸው። ነብዩ ሰለላሁ ዐለይሂ ወሰለም ጋር ወሰደው። ነብዩ ስትመለከት ሁሉ شيء جلل وكثير يا رسول الله አለቻቸው። ማንኛውም ነገር ካንተ ውጭ ያለ ሁሉ ቀላል ነው አለቻቸው። يا رسول الله والله انت يا الله መልክተኛ አለቻቸው። እኔ ከሁለቱ ልጆቼ ሞት የበለጠ ውስጤ ያቆስረውና ያሳዘነኝ ያንቱ ፊት በአባራ ተለውሶ መልከቴ ነው አለቻቸው። ያቺ መስሎኝ ሲል ለዛ ነው ሁሉ ተቀለለ። ምንድነው መልሳችን? እቺ ሴት ከሁለት ልጆቿ ሞት በላይ የጎዳት በነብዩ ሴት ፊት ላይ አዋራ መልከቷ ነው። እኛስ ምን ያስተሰርቱናል? ነብዩ ሰለላሁ ዐለይሂ ወሰለም ለዚህ ሁሉ ያስተላለፉት መልእክት አለ። ወደ መልእክታቸው ስንገባ ነብዩ ሊሞቱ ሲሉ ያስተላለፉት መልእክት ነበር። የነብዩ የመጨረሻ ዚያራቸው ሊሞቱ ሲሉ ያደረጉት የመጨረሻ ስራቸው ምን ነበር? የበቂ የአስሃቦችን የቀብር ቦታ ዚያራ ማድረግ ነበር። የአስሃቦቻቸው የቀብር ቦታ ዚያራ ለማድረግ ሲሄዱ ሰለላሁ ዐለይሂ ወሰለም يعني አለቀሱ። ቀብሩ ላይ ቆመው ሲያለቅሱ ለምን ታለቅሳለህ አላቸው። አብሯቸው የሄደው ሰሓቢ እሽተቅቱ ኢኽዋኒ አሉ ረሱሉ ሰለላሁ ዐለይሂ ወሰለም ወንድሞችን ናፍቀኩኝ አሉ። ያ ረሱላህ
ወንድሞች እኛንም እኛ በአያት አለን ሲሏቸው እናንተማ ወንድሞች አይደላችሁም የኔ ባለደረቦች ናችሁ የኔ ወንድሞቼ ከእናንተ በኋላ የሚመጡት ትውልድ ናቸው እኔ ሳይን የሚያምኑ ትውልዶች እነሱ ናቸው የናፈቁ ያሉ ሰላቱ ወሰላም ነቢዩ እኛን ናፍቀው አልቅሷል በነቢዩ ክብር ላይ ለደረሰው አደጋ ምን ያህል ተሰምቶናል ስንቶቻችን አልቅሰናል ስንቶቻችን ውስጣችን ደምቷል እስወተል ኢማን يعني من يحل نبياتكم صلوات الله عليه وسلم الله فكر لهم من يحل نبياتكم صلوات الله عليه وسلم بين يانو بوستان اين هلا شو فتشوت نبي صلوات الله عليه وسلم لا يمكن أفتر الفار يما جرى خالي متوسر يا دفع كت خطب علي يما السنة بجانب القراج شون سادرقو صحابة ورشاتشون لمن تلك سالاتشو لمن تشو الله شو على شو قال سينا سلاني هو يتافر تاشو سلاني ما جرى شان سكتاشو لو قناب تسهو يعني ما انت مجرانيا زارا لهم ينمان لأنت مجنانيا لقى الله فيك يوم الكامانه إذن لأمته الشيء ينين أمته لتاكتنوا التونك لنشونه سلام تينا الرسول منه وصلوات الله عليه وسلم يقول لكم رسول صلوات الله عليه وسلم السلام عليكم نبي السلام عليكم لأمته الشيء لو أسلام فاو وعليك السلام يا رسول الله السلام عليه وسلم بأبينا وهو أمنا يا رسول الله